የሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 10 የሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 10 በደህና ከደረስን በኋላ በዛ ጊዜ ይላል ሐዋርያ ጳውሎስ ደሴቲቱ መላጥያን እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እሱ ግን እባቢቱን ወደ እሳቱ አራግፏት አንዳች አልጎዳችውም። እሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበረ። ብዙ ጊዜ ሲጠባበቁ በእሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። በዛም ስፍራ አጠገብ ፑፕሊዮስ የሚሉት የደሴት አለቃ መሬት ነበረ። እሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። የፑፕሊዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበረ። ጳውሎስም ወደ እሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ። በብዙ ክብርም ደግሞ አከበሩን። በተነሳንም ጊዜ በመርከብ ላይ የሚያስፈልግን ነገር አኖሩልን ይላል። በተለይ መግቢያ እንዲሆነን የፈለግኩት ቁጥር 5 ላይ ነው። እባብ ነደፈችው ካለ በኋላ እሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸው። እነሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበረ። እነሱ ሰዎች ሁሉ በዙሪያ ያሉ እባብ በነደፈችው ጊዜ ሊያብጥ ነው፣ ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበረ። ይጠበቅ ነበር፣ የሆነ ነገር ይጠባበቁ ነበር። ወደ 276 ሰዎች አሉ። እንደገና ደግሞ የአገሪቱ ነዋሪዎች ብዙ አሉ፣ የዛን ያህል ቁጥር ያላቸው። ያ ሁሉ ህዝብ ባለበት መካከል ነው እባብ መታ ጳውሎስን ነደፈችው። በዛ ጊዜ በጣም አሁን ሊወድቅ ነው፣ ሊያብጥ ነው፣ የሆነ ነገር ፈንድቶ ሊሞት ነው እያሉ ይጠባበቁ ነበረ ይላል። ነገር ግን ይላል ወዲያው ጸሐፊው፣ ሲጠባበቁ በእሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህ አምላክ ነው ብለው ሀሳባቸውን ለወጡ። ሲጠበቅ የነበረ ነገር ነበረ። የጳውሎስ ሰውነት አባብጦ በቅስፈት በዛ ቦታ ላይ ያው ኃይለኛ የእባብ ስለነበረች እፉኝት ኃይለኛ የመርዝ የእባብ አይነት ስለነበረች ወዲያው ይጠበቅ ነበር። አሁን እንዲህ ሊሆን ነው፣ አሁን ሊወድቅ ነው፣ አሁን እያዞረው ነው፣ አሁን ደግሞ እየተሽከረከረ ነው። ሰው እባብ ሲነድፈው እንግዲህ በመጀመሪያ አይኑ ብለርድ ይሆናል። ቀይ መስቀል ላይ ገባ ብዬ ሳነበው የተጻፈ ጽሁፍ ላይ አይኑ ብለርድ መሆን ይጀምራል። ሰው እባብ ሲነድፈው አይኑ ብዥልበታል ይላል። ከዛ በኋላ ደግሞ ምን ይሆናል? ይንቀጠቀጣል፣ ሼክ ማድረግ ይጀምራል። ከዛ ይዞርበታል። ከዞረበት በኋላ ደግሞ ያጥወለውለውና አረፋ እየደፈቀ ይወድቃል። ከዛ በኋላ መርዙ ይሰራጭና ሰውየው ይሞታል። በተለይ አደገኛ የእባብ ዘር ቶሎ ሕክምና ካልተደረሰለት እንደዚህ ነው። ስለዚህም በጳውሎስ ላይ እንደዚህ ነበር የሚጠበቀው። ብለርድ ሆነበት። አሁን ያዞረው ነው፣ አሁን ሊያባብጥ ነው፣ አሁን ሊወድቅ ነው እየተባለ ሲጠበቅ እግዚአብሔር ጣልቃ ገባና የተጠበቀው ነገር ሳይሆን ምን ሆነ ይላል? ያልተጠበቀ ነገር ሆነ። አሜን። የተጠበቀ ሌላ የሆነው ነገር ሰውየው አራክፎ ጨርሶ የሆነ በርትቶ ሌላ የሆነ አገልግሎት ነገር ሲጀምር ነው የምናየው። ዛሬ መልእክት ይሄ ነው። የተጠበቀው ሳይሆን ያልተጠበቀ ነገር ይሆናል። እስቲ አሜን። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። የሚጠበቀው ነገር ሳይሆን ያልተጠበቀ ነገር መሆን
ይጀምራል። ይህ መልእክት ነው። ሰሞኑን በውስጤ በኃይል እየሞላ ያለው ዛሬ መልእክት ነው ለአንድ ሰው። ሃሌሉያ! የሚጠበቅ ነገር አለ። ክፉ የሚጠበቅ ነገር ምንድን ነው? በአንተ ህይወት፣ በአንቺ ህይወት፣ አንተ የምጠብቀው፣ ቤተሰብ የሚጠብቀው፣ ሐኪም የሚጠብቀው፣ ሁኔታዎች የሚጠብቁት፣ በመንፈሳዊ ህይወት፣ በኑሮ ትዳር ኔጌቲቭ የሆነ የሚጠበቅ ነገር ምንድን ነው? እየተጠበቀ ያለ ነገር ዛሬ መልእክት አለ። እግዚአብሔር ጣልቃ ይገባል። የተጠበቀው ሳይሆን ያልተጠበቀ ነገር መሆን ይጀምራል። እስቲ አሜን፣ ሃሌሉያ። የሚጠበቅ ሳይሆን ያልተጠበቀ ነገር፣ እንክታ ነገር ከእግዚአብሔር መገኘት የተነሳ ከጌታ ጣልቃ ገብነት የተነሳ ነገር ይቀየራል፣ ነገር ይለወጣል። ይህን ማብጀው ዛሬ በጌታ በኢየሱስ ስም። ምንድን ነው የሚጠበቀው ነገር? አንተ የምትጠብቀው ምንድን ነው? በስራ ቦታ፣ በኑሮ፣ በመንፈሳዊ ህይወታችሁ፣ በአገልግሎታችሁ፣ በትዳራችሁ የሚጠበቅ ምንድን ነው? ሰው እየጠበቀ ያለው በቃ አለቀላት፣ አለቀለት፣ ሞተ፣ በቃ ይዟታል የበሽታ ሊገለው ነው፣ ቤቱ ላይ እንዲደርሷል፣ መሞቱ ነው፣ መግፋቷ ነው የሚል የሚጠበቅ ነገር ምን ይሆን በአንተና በአንቺ ቤት ኑሮ? ዛሬ ለአንድ ሰው መልእክት ነው። የተጠበቀው ሳይሆን ያልተጠበቀ ነገር መሆን ይጀምራል። አሜን። ያልተጠበቀ ነገር እስቲ አውጭ ባለህበት፣ ያልተጠበቀ ነገር ይሆናል ወይ? ያልተገመተ ነገር ይሆናል። ያልተጠበቀ ነገር ከእግዚአብሔር መገኘት የተነሳ እግዚአብሔር የተአምራት አምላክ ነው። እግዚአብሔር ድንቅ አድራጊ አምላክ ነው። እግዚአብሔር ያልተጠበቀ ነገር ማድረግ ልማዱ ነው። አትወስነው፣ አትገምተው። ሰውነት ላይ የሚታየው ምልክት ይገለብጠዋል። ጳውሎስ ላይ የጀመረው ነገር አለ። እባብ ነው የነደፈው። ማበጥ ይኖራል። የሆነ ነገር የጀማመረው ነገር ይኖራል። ይህንንም ምልክት አይተው ነው ሰዎች መነደፉን ያወቁት። እንደዚህ ነው አሉ። የተባለው ሳይሆን ያልተባለው ይሆናል። ሰው ያለው አይሆንም። አጋንንት ያለው አይሆንም። መተተኛ ያለው አልሆንም። ጥንቆላ ያለው አይሆንም። ሰው ያለው አይሆንም። አንድ ነገር ያለው ይሆናል። እግዚአብሔር ያለው ይሆናል። ኢየሱስ በሕይወታችሁ ላይ ያለው ይሆናል። እኔ እንደዛ ነው የገባኝ። አሜን። ይጠበቅ ነበር። እግዚአብሔር ግን ጣልቃ ገብቶ የሚያስገርም ነገር ተአምራት አደረገና በዚህ ሰው ሕይወት የሚያስገርም ነገር ምንም እዚህ ሰው ላይ መሆን የለም። ኔጌቲቭ ነገር ምንም የለም። ሰውየው በርትቶ አራግፏት እሳት ውስጥ ጨምሯት ሄደ ወደ ጉዞ። አሜን። ክብር ለጌታ ይሆን። እንግዲህ እባብ ቢነድፍህም አንተ ግን አትሞትም። እስቲ አሜን። እባብ መርዝ በአንተ ቤት ቢገባ በኑሮ ላይ ቢገባ አትሞትም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ እባቡ ሁል ጊዜ ጦርነትን ይከፍታል። እባብ በዚህ ቦታ ላይ ይሄ እባብ ዝም ብሎ እባብ እንዳይመስላችሁ፣ ይሄ እባብ በዘፍጥረት ሶስት ላይ የነበረው ይህ እባብ ነው። አዳምና ሔዋንን ያሳሳተ የነደፋቸው እባብ በተንኮሉ ሔዋንን እንደነደፈና እንዳሳታት በዘመናት መካከል የእግዚአብሔርን ሰዎች ደግሞ እየነደፈ ሊገድል የሞከረ ያ እባብ ነው። ዞሮ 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 እዚህ ጋር ደግሞ በጳውሎስ ሕይወት የመጣው ሁል ጊዜ ወገኖቼ ሆይ ጠላት አለ፣ ውጊያ አለ። ከዚህ ምዕራፍ በፊት ይሄው እባብ በዚህ በባህሩ ላይ እየሄደ እያለ ሰዎችን ይዞ ሲሄድ እያለ እዛ ጋር ሊገለው ፈልጎ ነበረ። እዛ ባህር ውስጥ ሊያሰምጠው እሱንና አብረው ያሉትን ማዕበል አስነስቶበት ነበር። አውራቂስ የሚባል ያ ክፉ ነፋስ ተነስቶ ጳውሎስ የመኖር ተስፋ ተቆረጠ ብሎ እስኪናገር ድረስ በዛ ቦታ ላይ ይሄ እባብ ማዕበል አስነስቶ ጳውሎስን ሊያስቆመው ሞክሮ ነበረ። ለምንድን ነው ይሄ እባብ የሚዋጋው? ለምንድን ነው ጳውሎስን የሚከታተለው? ለምንድን ነው እኔና እናንተን ዛሬ ይሄ እባብ የሚከታተለው? ለምንድን ነው ስንል በሕይወቱ ላይ ጳውሎስ እግዚአብሔር የዘላለም አጀንዳ ስላለበት ነው። ፕሮግራም በሕይወቱ ላይ ስላለ ጌታ ምን ብሎት ነበር? ገና በመርከቡ ላይ ሳይሳፈሩ ልጄ ጳውሎስ አለው፣ በቄሳር ፊት ገና ትቆምልኛለህ አለው። ቄሳር ማለት ሮም አገር። ሮም ተሻግረህ ቄሳር የሚባለው ይሄ የአጋንንት ዙፋን ባለበት ከተማ ሮም ውስጥ ገባለህ። እዛ ሄደህ ወንጌሌን ለዚህ ሰው ትነግራለህ። ቄሳር ፊት ቆመ
ታላቅ ወንጌል ትናገራለህ። በዛም ከተማ ብዙ ሰዎችን በእጅ አሳልፎ ይሰጣለሁ ብሎ ጌታ ነግሮታል። ስለዚህ ይሄ አስገራሚ የሆነ የእግዚአብሔር ፕሮግራም በዚህ በጳውሎስ ላይ ስለነበረ ይሄ እባብ ወደዛ እንዳይደርስ፣ ወደ ታየለት አጀንዳ እንዳይደርስ እግዚአብሔር ሮም ገብቶ እዛ ደግሞ ያን ትልቁን አውሬ በዛ ቦታ ላይ ያለው ቄሳር ጋር ገብቶ የእግዚአብሔርን ወንጌል እንዳያደርስና ሰዎች እንዳይድኑ ያለው አማራጭ እባቡ መጀመሪያ እዚሁ ባህር ውስጥ ሊቀብረው ነበር የተነሳው። አውራቂስ የተባለው ነፋስ አስነስቶ በዛ ቦታ ሊያጠፋው ሞከረ፣ መርከቡን ሰባበረ፣ ሰዎችን አስጨነቀ። ነገር ግን የጳውሎስ አምላክ በባህር መካከል ተገልጦ ምን አለው? ልጄ ጳውሎስ አለው፣ አይዞ አትፍራ፣ አትፍራ። መርከቡ እንጂ የሚሰበረው ይሄ እባብ መርከቡን ነው መስበር የሚችለው፣ ሰውም ማጥፋት አይችልም። እንዲያውም ከአንተ የተነሳ የእነዚህን ሰዎች ነፍስ ለአንተ ሰጥቼሃለሁ፣ ከአንተ የተነሳ አድናቸዋለሁ። አንተ ላይ ያለኝ ፕሮግራም ትልቅ ስለሆነ አንተ ደግሞ ብሩክ ነህ። ከእነዚህ ሰዎች ጋር ስለምትሄድ ከአንተ የተነሳ ይተርፋሉ። እባቡ እዚሁ ይቀበራል፣ አንተ ግን ትሻገራለህ። ገና በቄሳር ፊት ትቆማለህ። ወገኖቼ ዛሬ መልእክት አለኝ። ሰይጣን ውጊያ ለምን ይበዛብሻል? ለምንድን ነው ውጊያ የሚበዛብን? በተለይ በእግዚአብሔር መንገድ እየሄድን በክርስቶስ መንገድ እየሄድን ኢየሱስ ክርስቶስ ጌታ ነው ብለን እየተከተልነው ከባድ የመኖር ለመኖር ተስፋ የሚያስቆርጥ ችግር ለምን በሕይወታችን ይደርሳል? ለምንድን ነው በሕይወታችሁ ላይ ፈተና የሚቀያየረው? ምን ሆኜ ነው ከሌላው ሰው ምን ሆኜ ነው የምትሉ ካላችሁ ምንም ስለሆናችሁ አይደለም። ዛሬ ነግራችኋለሁ። በተለይ ጌታን እያመናችሁ በጽድቅ እየሄዳችሁ በቅድስና እየሄዳችሁ ሰልፍ ያለባችሁ ዛሬ ጉድ ኒውስ አለኝ። እግዚአብሔር በሕይወትሽ ዓላማ ስላለው እግዚአብሔር በሕይወትህ ሚገርም ዓላማ ስላለው ውጊያ አለብህ፣ ውጊያ አለብሽ፣ ጦርነት አለ። ለምን? በአንተ የሚሰራ ስራ አለው፣ በአንቺ የሚሰራ ስራ አለው። ለዚህ ነው እባቡ የሚከታተልህ። ምንም ስላለ አይደለም፣ ወርቅ ስላለ አይደለም፣ የተለየሽም ስለሆንሽ አይደለም። የእግዚአብሔር አጀንዳ በአንተ እንዳይቀጥል ሊያስቆምሽ ሊያስቆም በልጆቻችሁና በእናንተ እባቡ ዛሬም ይዞራል። ዛሬ ግን ኮድኔውስ አለኝ፣ እግዚአብሔር ጣልቃ ይገባል፣ የእባቡን ጭንቅላት ይሰብረዋል። አሜን። ዛሬ በነውጥ ያላችሁ አውራቂስ ጭንቅ ውስጥ የከተታችሁ የህይወት ነገር ግራ የገባችሁ፣ ኑሮ ግራ የገባችሁ፣ መንፈሳዊ ነገር ግራ የገባችሁ፣ የኑሮ ጭንቀት፣ የልጆቻችሁ ችግር ያለ ካለ እናንተ ትሻገራላችሁ። ዛሬ መልእክቴ ይሄ ነው። እግዚአብሔር ጣልቃ ይገባል። ያልተጠበቀ ነገር መሆን ይጀምራል። መርከቡ ይሰበራል። ስብር ባሪውም ቢሆን ትሻገራለህ። በህይወታችን ላይ ፕሮግራም ስላለው ያሻግራል። አሜን። ይሄ ከሆነ በኋላ ነው ሁለተኛው ሌላ ፈተና እባቡ እዚህ ጋር በቀጥታ መጣ። እዛ ጋር በስውር በነፋስ በአውሎ ነፋስ በአውራቂስ ነበር የመጣው። አሁን ደግሞ ቀጥታ ራሱ እባቡ ነው የመጣው። በአካል ነው ስጋ ለብሶ የመጣው። ገባ? ሰይጣን ምንድን ነው የሚያደርገው መሰለ? ፈተና ምንጊዜም ከክርስቲያን ህይወት አይጠፋም። ይሄን መቀመን ግድ ነው። ፈተና የለባችሁም አልጋ በአልጋ ነው የሚል ወንጌል ይሄ ትክክለኛ ወንጌል አይደለም። ምንድን ነው ግን የሚሆነው? አንዱን ፈተና ስጨርስ ሰይጣን ምንድን ነው የሰይጣን ፕሮግራም ምን መሰላችሁ? ፈተናውን ቀይርበት ብቻ ነው የሚለው። ይቀይራል እንጂ አይጠፋም እስከ እድሜ ልክ ድረስ። አሁን እዚህ ጋር ተሸነፈ። ቸስ የሚል ቦታ ደረሱ። ምን ላይ ደረሱ? መላጢያ የምትባል ደሴት፣ መላጢያ የምትባል ደሴት። ትርጉሙ ምን ማለት ነው? መላጢያ ማለት ትርጉሙ ምንድን ነው? ሪፊውጅ ወይም ደግሞ ስዊት፣ ጣፋጭ። በዛ መከራ ወጥተው እግዚአብሔር ጣፋጭ ቦታ ላይ አስገባቸው። ጣፋጭ ደሴት፣ ሪፊውጅ የሆነች ጥሩ አየር ያለባት ጥሩ ነገር መተንፈስ የሚችሉበት። ወገኖቼ እግዚአብሔር ሁልጊዜ በመከራ ብቻ አያሳልፍም፣ ደግሞ እረፍት አለው። ኧረ አሜን፣ ሃሌሉያ። እርፍ ያረጋል፣ ደግሞ መሀል ላይ ያሳርፋል። ጋፕ ይሰጠሃል። ጋፕ ሰጣቸው፣ እርፍ አሉ። ተመስገን። ሰዎቹ ባርባሪያንስ የሚባሉ ናቸው የተቀበሏቸው። እነዚህ ባርባሪያንስ የሚባሉ ሰዎች አረማውያን ነበሩ። ባርባሪያንስ ማለት ሰው መለፍ ማለት ነው። ሰው ካገኙ እርጥፍጥፍ አድርገው የሚበሉ ናቸው። እነሱ ጋር ነው መርከቢቱ መጨረሻ ሄዳ ተሰባብራ ያረፉት። ሰው በላ መንደር ነው።
ነገር ግን የሰው አካሄድ እግዚአብሔርን ደስ ካሰኘው በሱና በጠላቶቹ መካከል ሰላም ያደርጋል። በእግዚአብሔር ፈቃድ ይሄድ ስለነበረ እነዚህ አረማውያን ሰው አገኘን በላን የሚሉ ሰዎች እግዚአብሔር ራሄ ውስጣቸው አስቀምጦ በመልካም ቸርነት አደረጉላቸው፣ ተቀብለዋቸው፣ ተንከባክበዋቸው፣ ምግብ አዘጋጅተውላቸው እሳት እያሞቁ እንዲቀበሏቸው አደረገ። ዛሬ አንድ ነገር እነግራችኋለሁ። በሰላም አዊ ሰዎች መካከል ብቻ አይደለም ያኖራችሁ፣ በክፉዎች መካከልም ያላችሁ። አንተ አካሄድን ከእግዚአብሔር ጋር አድርግ እንጂ ክፉ ይገዛልሃል። እስቲ አመን። ክፉ ይገዛልሻል፣ ክፉ ይንበረከክልሃል። እግዚአብሔር ሰው በላውን ቸርነት እንዲያደርግ አደረገላቸው። ስለዚህ ወገኖቼ እግዚአብሔር ለእናንተ እረፍት የሚሰጠው ባላሰባችሁ ሰዎች ሰው በላ በሚባሉ መካከል እረፍት ይሰጣል፣ ጊዜያዊ እረፍት። ሃሌሉያ! አትፍራ። ዛሬ በየትኛው ማዕዘን መካከል ብትኖሩ እግዚአብሔር ያስገዛልሻል። አንተ ለእግዚአብሔር ተገዛ። እንተ እኔ ለእግዚአብሔር ልገዛ እንጂ የማያስገዛልን ነገር የለም። እግዚአብሔር የሁሉ የበላይ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሆይ አንዱን ፈተና አለፉና እፎይ ብለው እርፍ ብለው ማልታ ስዊት ጣፋጭ የሆነች ደሴት ላይ ደስ ብሏቸው ጳውሎስም ደስ ብሎት ሰውነታቸው መለስ እያለ ባለበት ጳውሎስ ደግሞ እሳት ሲጠፋ ጭራሩ ደግሞ ሰበሰበና ጳውሎስ መቼስ የአገልግሎት ልብ ያለው ሰው ነው። ሁል ጊዜ አገልጋይ ነው፣ ሐዋርያ ቢሆንም ስጭ ብሎ ያገለግላል። እንጨት ጭራሩ አመጣና እሳቱ እንዳይጠፋ ጭምር ሲያደርግ ከእሳቱ ውስጥ ምን ወጣች ይላል። እባብ፣ ጌታ ይገሰጸው፣ እባብ ወጣች ይላል። ጭራሮ አከማችቶ ወደ እሳት ሲጨምር ሁኝት ከሙቀት የተነሳ ወጥታ እጁን ነደፈችው ይላል። ነደፈው ያ እባብ። እዛ ጋ አምልጦኛል አሁን አገኘሁት ብሎ ሌላን ሰው እኮ አልተነደፈም፣ ይሄ ሰው ብቻ። ከዛ ሁሉ መካከል ምን ለምን በህይወቱ አለ። ቄሳር ገና ሄዶ ተአምር ይሰራል። እግዚአብሔር ገና በህይወቱ ዓላማ አለው። እግዚአብሔር በህይወቱ አጀንዳ አለው። እባብ ነደፈችው፣ ያቺ መርዘኛ አረመኔ ከባድ የሆነች ፉኝት ነደፈችው ይላል። ዋው አሉ የአካባቢው ሰዎች። ወይኔ በቃ አለቀለት፣ ያቋታል እባቧል። በእነሱ በዚች እባብ የተነደፈ ወዲያው ነው ጠብ የሚለው፣ ወዲያው ነው እዛው የሚወድቀው። እነዛ ስለሚያውቁ ነው። በጣም አዘኑ ይላል ሰዎቹ። ዋው አሉ። በጣም የሚገርመው ደግሞ ማንም አልረዳውም። እነዛ ሁሉ በባህር ላይ ሲረዳቸው የነበሩ ሰዎች ሰው በእባብ ሲነደፍ እኮ ቶሎ ብድግ አድርገው ወደዛ ሰዎች ያስቀምጡታል። ማንም የለ፣ ብቻውን እግዚአብሔር ብቻ ነው አብሮች ሊቆም የሚችል። እግዚአብሔር ብቻ ነው አብሮ የሚቆም። አብሮ ያበላቸው፣ ያጠጣቸው፣ ብዙ የተንከባከባቸው ቆመው ያዩታል። አወዳደቁን አብረው ከሌሎች ጋር ያያሉ። ዛሬ ሰው የለኝም፣ ሰው ቆሞ ነው የሚያየኝ፣ ማንም የሚረዳኝ የለም የምትለው፣ አንድ ነገር ልንገራችሁ፣ እግዚአብሔር ያንቺ ረዳት ነው። እግዚአብሔር ያንተ ረዳት ነው። ዓይንን ከሰው ላይ አንሳ። እግዚአብሔር ብቻ ነው በመከራ ቀን ደራሽ። እግዚአብሔር ብቻ ነው የችግር ቀን ወዳጅ። ጳውሎስ ሲናገር ምን አለ? ሁሉ ተውኝ አለ። ይህንንም ጨምሮ ይመስለኛል ሲጽፍ፣ ሁሉ ተውኝ፣ ጌታ ግን ማጠገቤ ቆሞ አበረታኝ። በኢየሱስ ስም ዛሬም ጌታ ይቆምልሽ። ጌታ ካለልሽ ይበቃል። ሰው ሁኔታን አይቶ ይሸሻል። ሰው አደገኛ ቀን ጥግ ይዞ ይቀመጣል። እባብ በነደፈ ቀን አብሮ አይቆምም። እግዚአብሔር ግን አብሮ ይቆማል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ አብሮ ቆመለት። ከዛ በኋላ ይህ ሰው ሊሞት ነው ሊያብጥ ነው ሲጠባበቁ፣ ሰው ሁሉ ሲጠባበቅ፣ ዛሬ የሚጠባበቋችሁ ሰዎች አሉ። እስቲ ቆይ ልጆቿ እናያለን ምን እንደሚሆኑ። እስቲ እናያለን፣ ኢየሱስ ኢየሱስ እያለች እስቲ እናያለን የምትባሉ ግድ የለም ይጠብቁ። እግዚአብሔር ጣልቃ ይገባል፣ ያልተጠበቀ ነገር ያደርጋል። በመረጃ በማስረጃ ሞታችሁን የሚጠባበቁ ነገራችሁን የሚጠብቁ መናፍስቶች በሰዎችም አድረው ነገራችሁን ውድቀት የሚጠብቁ ዛሬ መልእክት አለኝ ለእንደዚህ አይነት ሰዎች። እግዚአብሔር ጣልቃ ይገባል፣ ያልተጠበቀ ነገር አንኤክስፔክትድ ሚራክል፣ ያልተጠበቀ ታምር በኑሯችሁ፣ ያልተጠበቀ ታምር በአገልግሎታችሁ፣ ያልተጠበቀ ጥፋት በኑሯችሁ ላይ እግዚአብሔር ያደርጋል። ሃሌሉያ! የእባቡ ኃይል ይሰበራል። መርዙ ባንቺ ላይ አይሰራም። ጌታ እግዚአብሔር ስሙ ይባረክ። ይሁናችሁ። እባቡ ከመንደፍ አስቆመውም።
እግዚአብሔር እባቡን በመንደፍ አላስቆመውም። ግን ምን የሚያደርገው እውነት እርሱ ግን በአንቺ እንዳይሰራ ያስቆመዋል። አሜን። አሜን። በእርሱ እንዳይሰራ ነው የሚያስቆመው። አንዳንዴ ለምን ይዋጋናል እንላለን። ለምን አይከለክልልንም እንላለን። አይከለክልልህም አንዳንዴ። ነገር ግን ምን ያደርገዋል? መርዙን እንዳይሰራ ያስቆመዋል። አንቺ ጋር የሚመጣውን ነገር አትሰራም ይለዋል። አንቺ ጋር አሜን። እንዲነድፈው ፈቀደለት። ነገር ግን መርዙ በውስጡ እንዳይሰራጭ አወጣው። እግዚአብሔር አሜን እንዳይሰራ አደረገ። ዛሬም አሜን። የተወጋችሁ በእባቡ ቤታችሁ የተወጋ ኑሯችሁ የተወጋ እንኳን ተወጋ። ዛሬ ጉድ ኒውስ አለኝ። መርገም በአንቺ ላይ አይሰራም። መርገም በአንተ ላይ አይሰራም። በጌታ በኢየሱስ ስም አይሰራም። እግዚአብሔር የእባቡን መርዝ ያረግሰዋል። ዮሴፍን ቀስተኞች ነደፉት ይላል። ቀስተኞች ነደፉት። መነደፍ ልትነደፍ ትችላለህ። ለምን ተነደፍኩ? ለምን ልጆቼ ተነደፉ? ለምን ንብረቴ ላይ ተነደፍኩ አይባልም። አንድ እውነት አለኝ። አቤት ሃሌሉያ! ሰይጣን መዋጋት መብቱ ነው፣ መሸነፍ ግን ግዴታ ነው። እስቲ አሜን። አሜን። መዋጋት መብቱ ነው። ተዋጋ ተብሎ ተለቋል። ስራው ነው። ያው ላባገር ነው። እሱን ነው የሚሰራው። ሌላ ምን ይሰራል? ነገር ግን እውነት ነው። ሃሌሉያ! መሸነፍ ግዴታው ነው። መርዙ እንዳይሰራ መደረግ ግዴታው ነው። እግዚአብሔር ጣልቃ ይገባል። ያልተጠበቀ ነገር ይሆናል። ያልተጠበቀ ነገር ይሆናል። ኢየሱስ ጌታ ነው። ያልተጠበቀ ነገር። አሜን፣ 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 አሜን። ዛሬ በኢየሱስ ስም ወገኖቼ ሆይ ምንድን ነው ነድፏችሁ ያለ ነገር? እዚህ ጋር የምናየው እንግዲህ ሁለት ነገር ነው። ያልተጠበቀ ነገር ምንድን ነው የሚሆነው? እነሆ አረግፍና መሄድ ጀመረ። ግን እንግዳ ነገር ይኸው፣ ያልተጠበቀ ነገር ይሆናል። ከዚህ በኋላ እባቡን አራግፈሽ መሄድ ትጀምሪያለሽ። መሄድ ትጀምራለህ። አራግፈ ሂድ። ቆሞ ወይኔ እባቡ በቃ ገደለኛል፣ እርግፍ አደረገና እኔ ላይማ አትችልም። በእኔ ያለው ዓላማ ገና ነው። አታስቆመኝም፣ አታስቆመኝም፣ አታስቆመኝም ብሎ እሳት ጨምሮት ሄደ። ነገር ልንገራችሁ፣ በእናንተ የተጀመረውን ዓላማ ማንም ሊያስቆም አይችልም። እባብ ሊያስቆም አይችልም። ስጋና ደም ሊያስቆም አይችልም። መናፍስቶች ማስቆም አይችሉም። እግዚአብሔር በቄሳር ፊት ትቆሚያለሽ ብሎሻል፣ ያቆምሻል። እስቲ አሜን። ትቆማለህ ብለዋል፣ ያቆምሃል። በቄሳር ፊት ትቆማለህ ያለሽ ቦታ ትቆሚያለሽ። ቤተሰብ ያለ ቦታ ይደርሳል። ልጆችሽ የተባለላቸው ቦታ ይደርሳሉ። እግዚአብሔር ታማኝ ነው። እግዚአብሔር ሕይወት ሰጪ አምላክ ነው። አትፍራ። ያልተጠበቀ ነገር ይሆናል። አንዳንድ ጊዜ ልጆቻችን ይነድፋቸዋል። አንዳንድ ጊዜ ባላሰብነው ሁኔታ ይመታሉ። ያ ማለት ተነጠፉ ማለት የእግዚአብሔር አጀንዳ ቆመ ማለት አይደለም። እግዚአብሔር ይልቁንም እነዚህ ልጆች እነሆ ሰርቶ ለክብሩ ያቆማቸዋል። እስቲ አሜን፣ ሃሌሉያ! ኢየሱስ ጌታ ነው። አሜን፣ አሜን። ያልተጠበቀ ነገር ይሆናል። አሜን። ያው ምን አሁን እየገባን ያለው ነገር ብዙ ትግል የሚበዛባቸው ልጆች፣ ብዙ ትግል ያለባቸው የኛ የቅዱሳን ልጆች ምን እንደሆኑ ታውቃላችሁ? ትልቅ ፕሮግራም በላያቸው ላይ ያለ ትልቅ አጀንዳ። አሜን። ስለዚህ እንዲህ በሚሆኑት ነገር አንደናገጥ። እግዚአብሔር በህይወታቸው ላይ ትልቅ ፕሮግራም አለው። ስለዚህ ነው ችግር ያለባቸው። ነገ የሆን የሰይጣንን ዙፋን የሚገለብጡ ስለሆነ ዛሬ እዚህ ጋር ይመታቸዋል። የተለያየ ነገር ያደቃቸዋል። በተለያየ ተስፋ በሚያስቆርጥ ወላጆችን ተስፋ በሚያስቆርጥ ነገር ይመታል። ይሄ ግን ዛሬ ነግራቸዋለሁ፣ እግዚአብሔር ጣልቃ ይገባል። ያልተጠበቀ ነገር ይሆን፣ ያልተገመተ ነገር መሆን ይጀምራል። የእሷ ልጅ የእሱ ልጅ የት ይደርሳል የተባለ እግዚአብሔር ነገርን ይገለብጣል። ጋንንት የሚኮረኩማቸው ልጆች ካሉ ጸልዩላቸው፣ አትመረኑ በእነሱ እግዚአብሔር ስራ። አሜን፣ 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 አሜን። ሰሞኑን አንድ ቪዲዮ እያየን ነበር ከባለቤቴ ጋር። አንድ ትንሽ ልጅ ነው እንግዲህ የስድስት ዓመት ልጅ ነው፣ ሰባት ዓመት አይሞላም። እናቱ ከልጅነት ጀምራ ይህን ህፃን ልጅ ታሰቃየው፣ ትገርፈዋለች፣ ብረት እያጋለች ታሰቃየዋለች። እና ልጁ ግን በቃ እግዚአብሔር የረዳው ትንሽ ልጅ ነው፣ ግን ይጸልያል፣ ይጸልያል። እና ወደ አንድ ፕሮግራም ትሄዶ ሲጸለይ እናትየው አጋንንት ጣላት። አጋንንቱ በእሷ ላይ ሆኖ እንደዚህ ብሎ ይናገር ነበር፣ ይሄ ልጅ ትልቅ አገልጋይ፣ ትልቅ ነቢይ፣ ትልቅ የእግዚአብሔር ሰው ስለሚሆን እዚሁ ከየቀጠቀጥኩ ልገለው ነው። ስንቴ ልገለው ሞክሬ ግን እግዚአብሔር አስመለጠው። ትንሹ ልጇን የራሷን ልጅ እኮ ትገላ ትቀጠቅጠዋለች፣ ታስርበዋለች። መንፈሱ ነው፣ አላዋን አይሆነው ይሄ ልጅ ላይ ትልቅ ፕሮግራም ስላለው
አንዳንዴ በሰዎች ይዋጋቸዋል፣ በጓደኛ ይዋጋቸዋል፣ የማይሆን ልማድ ውስጥ ሊጨምራቸው ይችላል። አንድ ነገር እነግራቸዋለሁ፣ የእግዚአብሔር አጀንዳ አይከለከልም። አሜን። እግዚአብሔር ቀንበሩን ዛሬ ይስበር በኢየሱስ ስም። በቅዱሳን ልጆች አሜን ላይ ያለ ቀንበር የተሰበረ ይሆን። የባቢ መርዝ አሜን። ይሰበር ከላያቸው ላይ ይሰበር በኢየሱስ ስም። አሜን። ይሰበር ሽመታ በኢየሱስ ስም። አጀንዳው ይፈጽ፣ አሜን። ማንም አይከለክለው። ሃሌሉያ! ዛሬ ከነጭ አሜን። አረጋቸዋለሁ። በዚህ አይነት ጥቃት ያላቸው ወላጆች፣ ተስፋ የምትቆርጡ ተስፋ ትቁረጡ። እነዚህ ልጆች ላይ ትልቅ ቅባት አለ፣ ጸልዩላቸው። ልጆች ላይ ትልቅ ፕሮግራም አለ፣ አቡን ስር አፍርሱላቸው። መልእክት አለኝ፣ ያልተጠበቀ ነገር ይሁን። አሜን አቤ ረሀብ ነው አሜን ሊሞት ነው የተባለ አይሞትም። አሜን ያብጥ ነው የተባለ አያብጥም። ካንሰር እንደው ሊሆንባት ነው አይሆንም። በኢየሱስ ስም ሆነ ከተባለም ይወጋል። ኢየሱስ ይወገዋል። ሃሌሉያ! ስለዚህ ትሄዳለህ፣ አሜን አራግፈህ ትሄዳለህ። አሜን በኢየሱስ ስም አሜን አራግፎ ይሄዳል። አሜን ማንም አያስቆምህም፣ ማንም ኢየሱስ አያስቆምሽም፣ አሜን ማንም አሜን አያስቆምህም። የእግዚአብሔርን ፕሮግራም የማያቆም ምድራዊ ኃይል የለም፣ የበሽታ ኃይል የለም፣ የደዌ ኃይል የለም፣ የተለያየ ውጊያ የለም። ኢየሱስ ጌታ ሊነድፍ ይችላል፣ ሊዋጋ ይችላል፣ ግን አትቆምም። አትቆምም በይ፣ አትቆምም፣ ትሄጃለሽ። ትቆምም የሚያስቆም የለም። አጀንዳውን እግዚአብሔር በአንተ ህይወት ይፈጽማል። በገንዘብ ይፈጽማል፣ ኑሮሽ ይፈጽማል፣ ትዳር ይፈጽማል። እግዚአብሔር ያለው ያለ ጳውሎስን አራፊው ዛሬ በኢየሱስ ስም ይራገብ። በሽታ መንፈስ ወጋው፣ የባቢ መንፈስ ይራገብ፣ የጭንቀት መንፈስ ይራገብ በኢየሱስ ስም፣ የፍርሃት መንፈስ ይራገብ በኢየሱስ ስም፣ የተስፋ መቁረጥ መንፈስ የተረገፈ ራፊ ፎት ሄደ በኢየሱስ ስም። አትጣበቅበኝም፣ አልቀበልህም። አራት ፎት ሄደ በኢየሱስ ስም፣ አረግፈው ዛሬ አራግፊው ኢየሱስ ስም። ፍሬት አራግፊው፣ ተስፋ አራግፊው። እግዚአብሔር ያለው ይፈጸማል። ቦታ አትስጡት፣ ቦታ አይሰጠም። ለፍርሃት ቦታ አትስጡ፣ ለጭንቀት ቦታ አትስጡ። ኢየሱስ ትንሣኤና ሕይወት እሱ ነው። እግዚአብሔር ያልተጠበቀ ነገር ያደርጋልአንቀበለውሃሌሉያ ጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስሮፓሳካቸውና ቦታ ያንተና ሊጠብቅ የመጣ ካንሰር ቢሆን ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም። የደዌ ሀይ ይሰበር። የድህነት መንፈስ፣ የጉስቁልና መንፈስ፣ ኢኮኖሚ ችግር መጠብቅ የመጣ ይሰበር በኢየሱስ ስም። አቅፎ ይራገፍ። እግዚአብሔር ያቃድፈዋል ከተባለ ልጋ ትደርሳለህ። ሃሌሉያ! አልቆምም እሄዳለሁ፣ አልቆምም እሄዳለሁ በል። ሃሌሉያ! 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 ኢየሱስ ጣልቃ ይገባል። ያልተጠበቀ ነገር መሆን ይጀምራል። ያልተጠበቀ ነገር ይሆናል። ያልተጠበቀ ነገር መሆን ይጀምራል። ጳውሎስ የሚጠበቀው ሌላ፣ የሚሆነው ሌላ። የሚጠበቀው ሞት ነው። እሱ ግን ተነስቶ ብድግ ብሎ አራግፎ ጉዞ ጀመረ። በኢየሱስ አልጋ ላይ ሊጥልሻለ ይወጋ ዛሬ በኢየሱስ። ከራይሽ የሚያጠፋ እቹ ላይ የሚያነሳ አገልግሎትን የሚዘጋ ጌታ በኢየሱስ ስም ይነቀል። ከዚህ ብላይ በናዝሬቱ በኢየሱስ ጋላሪ ቅድም ፍን ጨለማ በኢየሱስ ክርስቶስ ተወጋይሌባጌታ በኢየሱስ ያደረጋልጌታበኢየሱስዘለባራላባጋቢራባባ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 
ይሄ ሰውዬ እንደዚህ ው ከዛ ቢመጣ ከባህሩ እዚህ ጋር ደግሞ የው ገደሉት። በቃ እዚህ ጋር እባብ ነደፉ። እርጉም ሰው የተረገመ የተረገመ ስም የሌለ ስም አወጡለት። ዛሬ ያለ ስማችሁ ስም የተሰጠ እግዚአብሔር ስሙን ያስከብራል። እግዚአብሔር ስሙን በእናንተ ላይ ያወጣል። እግዚአብሔር ሰዎች መሆናችሁን እሱ ይመሰክርላችኋል። አሜን። ጳውሎስ ምንም ቢሉት ጸጥ ነው ያለ። የተረገመ ነው ዝም ጻድቅ ዝም ይላል፣ እግዚአብሔር ይመሰክርለታል። እግዚአብሔር ሞቶ ሊወድቅ ነው፣ ይሄ ክፉ ነው ሲሉ
ወዲያው እግዚአብሔር ቀጥ አድርጎ ሲያቆመው እሱ ምንድን ነው አሉ? አምላክ ነው። አሌሉያ! እሱ የእግዚአብሔር ሰው ነው። እሱ እግዚአብሔር ያለበት ሰው ነው ትባያለሽ። ኧረ አሜን! ያንቺ አምላክ አሜን፣ አሜን፣ አሜን። የዘላለም ማለት የዘላለም አምባ እውነት ሬጋ ዳላባጂ ሚመረለዲ ኬተሬሬሌዲ ጋር ላዶ ሳፕሮቭላዲያ የውሸት አባት የውሸት አባት እግዚአብሔር ጣልቃ ይገባል። ያልተጠበቀ ነገር ይሆና አሜን። የተጠበቀ ነገር ይሆና አሜን። ማዶሳፍራ ባጃናማያ የውል ልብ በል እንድነት ነግራቸዋለሁ። ሃሌሉያ! እባብ ቢነድፍም አንተ አትሞትም። እባብ ቤተሰብ ላይ ቢነድፍም አትሞትም። ሌላው ጎረቤት እየገደለ አንተ ጋር አይገልም። ለምን አንጨረሰም? አላማው ቅዳለዋ እግዚአብሔር ፕሮግራም አለዋ እግዚአብሔር። ከአይነድፈኝ ቀርቷል። ብዙ ጊዜ እነደፋል፣ ብዙዎቻችን እነደፋለን። ነገር ግን ለምንድን ነው እዚህ የቆምኩት ቢባል ስራ ስላለው ስላልጨረሰ ገና ቀጥላለሁ። ጭቀት ያለሽ ገና ሊነድፍ ይችላል፣ ሊሞክር ይችላል። በፈለገ ፈተና እየቀያየረ ይመጣል። አዲስ ክብር ፊታችሁ ሲኖር፣ አዲስ ዲመንስ ይላክባቸዋል። ሃየር ሌቨል ሲኖራችሁ፣ ኒው ሌቨል ይላክባቸዋል። ያለፈው አሮጌው ዛፍ ባህር ውስጥ ሰጥሟል። አሁን ደግሞ አዲስ ሰይጣን ነው መጥቶ ደግሞ ገባ ሊገለው የመጣው። ምን ሃያር ሌቨል ከፊቱ አለ። ትልቅ ክብር ከፊቱ አለ። ትልቅ የእግዚአብሔር ቅባት በአገልግሎቱ ሊገለጥ ነው። ገና በቄሳር ፊት ሊቆም ነው። ስለዚህ ቶቼና ወንድሞቼ ክብር አለ። አሜን። ክብር አለ። አሜን። ክብር አለ። ዚስ ኢዝ ኖት ዘ ኢንድ ታይም። አንቺ አሁን ያለሽበት ሁኔታ ፍጻሜሽ አይደለም። ዛሬ ያለበት ሁኔታ ፍጻሜ አይደለም። ምናልባት ተነድፈ ሊሆን ይችላል። እባቡ ነድፎ ሊሆን ይችላል። ይሄ ግን ያንተ ኢንድ አይደለም። ያንተ ኢንድ ቄሳር ፊት ገና ትቆማለህ። ገና እግዚአብሔር ባለሽ ቦታ ትቆሚያለሽ። ገና እግዚአብሔር ባለንን ስራ እንሰራለን። ጠላት አይኑ እያየ ጆሮ እየሰማ ጠላት አይኑ እያየ ጆሮ እየሰማ የሚል መዝሙር ገና ይዘምራል። ጠላት አይኑ እያየ ጆሮ እየሰማ ጳውሎስ አራግፎት እባቡን እሳት ውስጥ ጨምሮ እየረጋገጠ ዘንዶውን ለፊት አሌሉያ ትረግጠዋለሽ። እባብና ግንቡን ትረግጠው ዘንድ በጠላት ዓይን ሁሉ ላይ ስልጣን ሰጠኋችሁ ይላል። አሌሉያ አሜን አሜን። ኢየሱስ ያድናል። ክብር ለሱ ይሁን። አሌሉያ። ስለዚህ ወገኖች ወይ እንግዲህ ትሄዳለህ፣ አራግፈህ ትሄዳለህ። እንግዳ ነገር ይሆናል። አራግፈህ ትሄዳለህ፣ አራግፈሽ ትሄዳለሽ፣ አራግፈሽ ትሄጃለሽ። እንግዳ ነገር ይሄ ነው። ሃሌሉያ። ሌላውስ እግዚአብሔር ጣልቃ ስለሚገባ ምንድን ነው የሚሆነው? ሁለተኛው ነገር ነው። ወደ ታየልህ ትገባለህ። ማራገፍ ብቻ አይደለም፣ ነገር ይራገፋል። ላይ ላይ ጭንቀት ይራገፍ፣ መከራ ሁሉ እየተራገፈ ነው። አሁን እየተሰበከ ራሱ እየተራገፈ ነው ያለው። የባቡ መርስ እየተራገፈ ነው ያለው። የባቡ ነገር ላያችሁ ላይ እየወደቀ ነው ያለው። አሁን ቀጣዩ ምንድን ነው? ወደ ታየል መድረስ ሲሆነው፣ እግዚአብሔር ወደ ነገረልሽ የትንቢት ቃል መገስገስ ይሆናል። እግዚአብሔር ጣልቃ ይገባል። ያልተጠበቀ ነገር ይሆናል። ከታየል ነገር ጋር ትገናኛለን። ቤተሰባችሁ ከታየለት ነገር ጋር ይገናኛል። ልጆቻችሁ ከታየላቸው ነገር ጋር ታገናኝላቸዋል። ኢየሱስ ጌታ ነው። አሜን። አሁንስ አራግፎ ወደ ታየለት ገሰገሰ። ጀመረ፣ እዛው ነው የጀመረው። እግዚአብሔር ይጠቀምበት ጀመር፣ ይጠቀምባቸዋል። ይሄ ይሞታል የተባለው ሰው እዛው ላይ ቁጥር ሰባት ላይ ተመልከቱ። እነሆ በዛ ስፍራ ፑብሊዮስ የሚባል የደሴት አለቃ መሬት ነበር ይላል። እሱም እንግድነት ተቀብሎን ሶስት ቀን በፍቅር አሳደረን ይላል። እባቡን አራግፎ ፑብሊዮስ የሚባለው የደሴቲቱ ሀብታም አለቃ ላይ ቁጭ ብሎ አሁንም እንክብካቤው ጀመረ። ይኸውልህ ውጊያ ይመጣብሃል፣ ትንሽ ያሳርፈሃል። ጌታ ደግሞ ውጊያ ይቀጥላል፣ ደግሞ ያሳርፈሃል። ክርስትና እንደዛ ነው። ትሄዳለህ፣ ደግሞ ታርፋለህ። ደግሞ መልኩን ቀይሮ ይመጣል። ኒው ሌቭል፣ ኒው ሌቭል ይመጣል። ሃየር ሌቭል፣ አዲስ ሰይጣን ይመጣል። ይመታል፣ በየደረሰበት ይመታል፣ በየደረሰበት ይወጋል። አሁን አሜን። ሶሴቲቱ ላይ ያስቀመጠው ከዛ በኋላ ወደ ሮም እኮ ሊሄድ ነው። ወደ ጉዞ ላይ ያለ አንድ ችግር አለ አሉት። የፑብሊዮስ አባት በንዳድና በተቅማጥ ታሞ ተኝቶ ነበር ይላል። እነሱ ያረፉበት ደሴት ላይ ዋናው አለቃው ሰውዬ ምን መቶታል? ኮሌራ ይዞት ተቅማጥ
እና ትውከት ትኩሳት ሰውነቱ ነዶ ሊሞት ነው። ኮሌራ የሚባለው ነው በዛ ዘመን እና ተይዞ ሊሞት እየተንቀጠቀጠ ሳለ ሃሌሉያ ከባብ የተረፈው ጳውሎስ ገባ አለና ተኝቶ ሲያገኘው ጳውሎስም ወደ እሱ ገብቶ ጸለየለት እጁንም ጭኖ ፈወሰው ይላል። አሜን። ጳውሎስም እጅ በመጫን አዲስ አገልግሎት እንደሚጀምር ስላየነ ተዋጋው። ጳውሎስ ሄዶ እጅ ሲጭን ነው ቀጥ አለ። ትኩሳት ብቅ ሲለው ቀጥ አለ። ከጌታ ማቆማል፣ ትኩሳት ያቆማል። የጌታ ስም ፍዋሽ ነው። ኢየሱስ ይፈውሳል። ኢየሱስ አዳኝ ነው። ኢየሱስ ይፈውሳል። የሚያምኑትም እጆቻቸውን ይጭናሉ፣ እነሱም ይፈወሳሉ ይላል። ዛሬም ኢየሱስ ይፈውሳል። ዛሬም ኢየሱስ ያድናል። ዛሬም ኢየሱስ ሰዎች መፍትሄ ያደርግሃል። የመፍትሄ ሰው ያደርግሻል። አሁን የመፍትሄ ሰው እግዚአብሔር ሊያደርገው ስለፈለገ እባቡ አልሞ ተዋጋው። ነገር ግን ጠላት አይኑ እያየ ፈውስ ተጀመረ። በኢየሱስ ስም ባንቺ እጅ የፈውስ አገልግሎት ይጀመራል። ባንተ እጅ የፈውስ አገልግሎት ይጀመራል። ከባሳካታሊያ ታይቶ ነው አለ የሚዋጋ። በዚህ ነው የሚዋጋ። በአንተ ላይ እግዚአብሔር ክብር ይገለጣል። ሰዎች ይመጣል። ሃሌሉያ። ለዚህ ነው አንዴ ከአውራቂስ ምስል የሚነሳው አንዴ ደግሞ በእሳት ውስጥ ወጥቶ የሚነድፍ ክብር ስላለ ነው። ስራ ስላለ ነው። ሰዎች መድኃኒት እንደሚሆን ስላወቀ ነው። ስለዚህ እግዚአብሔር ወዳየለት ቀጠለ። ያ ሰውየው ሲፈወስ ደዌ በዛ በደሴቱ ላይ ብዙ አይነት ህመም ያለባቸው ሰዎች ሰሙ። እጄ በጳውሎስ እጅ ሊቀማነው ሰው እየተፈወሰ ሲሉ ህመም ያለባቸው በሙሉ ይላል። እዛ ደግሞ በደሴቲቱ ደዌ የነበረባቸው በሙሉ ከጠራቸው መጡና ተፈወሱ ይላል። ሃሌሉያ አሜን። ሃሌሉያ። እግዚአብሔር ምንጭ ከፈተ። በዛ መድረክ ላይ በዛ ባህር ላይ ከፈተ። ዛሬ በጌታ በኢየሱስ የፈውስ ምንጭ ለምድራችን ይከፈታል። የፈውስ ምንጭ ለከተማችን ይከፈታል። ሰዋ ሰው አይደለም እግዚአብሔር ነው የሚፈውሰው። ምንጩን ከፈተው፣ በኢየሱስ ይክፈተው። እግዚአብሔር ይክፈተው። ባለሽበት ቦታ ያለበት ቦታ ላይ ፈውስ ምንጭ ይክፈት እግዚአብሔር። አሌሉያ። ትውልድ በቀላ፣ ትውልድ በስራት አለ፣ ትውልድ በበሽታ አለ፣ ትውልድ በጭንቀት አለ። ሚካኤል አይቶ ነው ሰይጣን ሊገለው የነበረው። ጳውሎስ ግን ሴቲቱ ላይ እሱ መቶ የሚቆጠሩ ሰዎችን እየዞረ እጅ የጫነ በስልጣን ቃል እያዘዘ በሽታ በሸ ተማረዘ። ሳደሴ ላይ መለኮታዊ ሆስፒታል ተከፈተ። መለኮታዊ ሆስፒታል መርፌ የሌለበት ስሩን የሌለበት ይባላል። ያንን ሆስፒታል ምን ብየዋለው? ቅዱስ ጳውሎስ ሆስፒታል ብየዋለው። መንፈሳዊ ቅዱስ ጳውሎስ ሆስፒታል ነው። ምክንያቱም በቅዱስ ጳውሎስ እጅ እግዚአብሔር ታምር ያደርግ ነበር። ቅዱስ ጳውሎስ ሆስፒታል ተከፈተ። መርፌ የሌለበት ስሩን የሌለበት ኤክስሬ የሌለበት ጭናር የማይሰጥበት አስገራሚ ለምድራችን ይልቅስም የሌለው ቁጥር የሌለው አለ። እግዚአብሔር አምላካችን ያድናል። ዛሬ የሚፈውስ አምላካችን ምንጩን ይከፍተዋል። እዚህ ነው የሚታገለ፣ ለዚህ ነው የሚገዳደርሽ። አያስቆምም። አንተ ወንድሜ አያስቆምም። አንተ ስራ አለው። ሰልፍ በስራ ቦታ የሚበዛብህ፣ ሰልፍ በአገልግሎት የሚበዛብሽ፣ በተለያየ ነገር ችግር ያላችሁ ቅባት አይቶ ነው። በአንቺ ፈውስ አይቶ ነው። ለትውልድ መድኃኒት የሚወጣ አውቆ ነው። ትግል ያለው ልጆች ላይ ትግል ያለው ቤተሰብ ላይ ትግል ያለው እያለ የሚሰራው ለዚህ ነው። አንድ ነገር እነግርሃለሁ፣ እባቡ ይወጋል፣ እሳቱ ይጨመራል። አንተ ግን እሄዳለሁ፣ አንቺ ትሄጃለሽ፣ እንሄዳለን፣ ወደ ታየልን እንደርሳለን። ማንም ሊትን አይችልም። ሃሌሉያ! ማንም አያስቆመኝም በል ውስጤ። ማንም አያስቆመኝም። ታንየል አላማ ከእግዚአብሔር የትኛውም ኃይል ሊያስቆመን አይችልም። ቤት መጥቶ ነው ሟርት አንተ ላይ የሚሰራው። መጥቶ ነው ድግምት አንተ ላይ የሚሰራው። እኔም እንደው መሰለኝ መስተፋቅር አሰሩብኝ መሰለኝ ይላል። ኧረ አንተ ላይ አይሰራም። የማያምን ላይ ነው መንፈሱ ክፍት ስለሆነ አማንንት ይሰራበታል። አንተና ቤት ላይ ግን አይሰራም። እግዚአብሔር ትሸፍናለህ። ኢየሱስ ክርስቶስ የእግዚአብሔር ልጅ ድል ይሰጥሃል።
ሃሌሉያ ማርታ አይሰራም፣ ድግምትም በእስራኤል ላይ አይሰራም፣ የጥንቆላ አሰራር ላይ አይሰራም፣ ቤቴ ላይ አይሰራም፣ ላይ አይሰራም። እኔ በክርስቶስ ነኝ፣ ጌታን ኢየሱስ አለልኝ። ሃሌሉያ። ስለዚህ ሄዳለሁ፣ ዘንዶ ሄዳለሁ፣ አውሬው ሄዳለሁ፣ እሰራለሁ፣ ለጠላትን ምሽግ አፈርሰዋለሁ። አሜን። እግዚአብሔር ባንቺ ያፈርሳል። የገሃነም ደጆች አይችልነትም ነው የተባለልሽ። በኢየሱስ ስም በኢየሱስ ስም የገሃነም ደጆች አይችልሽም። የገሃነም ደጅ አይችልም። የበሽታ ስር መሰረት ይነቀል። ዛሬም ክርስቶስ እጅ ይሰራ የነበረው የእግዚአብሔር ክብር ዛሬ የሚገለጥ በኢየሱስ ስም። አሌሉያ። ስለዚህ ጳውሎስ ተነስቶ ያረፈ በቃ በዛው በጠላት መንደር፣ ተነደፈበት መንደር እግዚአብሔር ለክብር አቆመው። ይኸው ዛሬ እነግራችኋለሁ በተዋረድሽበት ምድር በተጠላሽበት ቀበሌ ስም በተዋረደበት ቦታ እግዚአብሔር ያከብርሃል። ምንድነው በተባልሽበት በባል ፊት በሚስት ፊት በዘመዶች ፊት እግዚአብሔር ያከብረናል። ስሙን በኛ ላይ ያወጣል። አምላካቸው እውነትም ይባላል። እግዚአብሔር የሚበላ ነገር ይወጣል። ተመላካ መብል ይወጣል። እግዚአብሔር ይበላ ካለው ከጳውሎስ መብል ወጣ። ይወጣል የተባለው ያብጣል የተባለው ሊወድቅ ነው ከተባለው ሰው ፈውስ መጥቶ ብዙ ሺህ ሰዎች መፈወስ ጀመሩ። አረ ይገርማል። ያልተጠበቀ ነገር ይሆናል ዛሬ። አሜን። ለምን እንደምናገር እግዚአብሔር ለአንድ ሰው መልእክት ነው። ያልተጠበቀ ነገር ይሆናል። እንግዲህ ውስጥ እግዚአብሔር ያስገባሃል። እንግዲህ ቤታችንና ኑሯችን ላይ መሆን ይጀምራል። ምናምንቸው አምላካችን እሱ አምላክ ነው። ሶስት ወር እዛ ከቆዩ በኋላ እግዚአብሔር ይመስገን፣ ሶስት ወር ቅዱስ ጳውሎስ ሆስፒታል ፈውስ ፈውስ በፈውስ ከተማይቱ ፈውስ፣ እነዛ ባልባንያን ሰፈር ፈውስ፣ በቃ አየር ሁሉ ተከፈተ። እግዚአብሔር መጣ ፈውስ በፈውስ ሞገስ በሞገስ ስጦታ ሁሉ ሰጣቸው። ኢኮኖሚካል ጸጋት ሁሉ ሰጧቸው ይላል፣ ጨመሩላቸው ይላል። የሌለ ነገር በጣም ማት ስጦታ ሰጧቸው። እንቅፍ አድርገው መጨረሻ ሳሙት ይላል ጳውሎስም። የት ገባ? ሰይጣን አይኑ እያየ ሮም ገባ፣ ሰንጥቆ ሮም ገባ። የተባለልሽ ደስቲኒ ትገቢያለሽ። አሜን፣ ሃሌሉያ። ጠላት አይኑ እያየ ከሶስት ወር በኋላ ይላል ዳዊት ታላላቅ ከተሞች ጠራ፣ ጳውሎስም በሮም ገባ ይላል። ሃሌሉያ። ጳውሎስ ሮም ቄሳር ጋር ገባ። ክፍሉን ስታዩት ምንድና ነው? በቄሳር ፊት አቆመሃለሁ አለ ጌታ። ቄሳር ፊት ወስዶ አቆመው። አሜን፣ አሜን። በመንግስታት ፊት አቆመው። ወንጌልን ቄሳር ተናገረ። ዛሬም ጌታ ፊት የጌታን ቃል ተናግረሽ ሳትናገር አትሞትም። ትናገሪያለሽ። እግዚአብሔር አፍን ይከፍታል። እግዚአብሔር በር ይከፍታል። እግዚአብሔር በቃ ሰባብሮ ያስገባል። በዚህ ነው ጠላት እኮ አሜን መንፈስ ነው የተዋጋው። እሳ ባህር ያሰጥመው እንደገና ደግሞ እዚህ ጋር በብለው ቅፎ ይቀለው ያ የቄሳር ጋ እንዳይደርስ ነበረ። ጠላት ተሸነፈ፣ ገባ። ቄሳር ፊት ጌታ ቆመው፣ የእግዚአብሔር መሰከረ። እሳም ደግሞ ብዙ አማኞችን ወደ ጌታ ያመጣ ነበር። እስር ቤትም ሆኖ ሁለት ዓመት ተኩል ወንጌል እየሰበከ ብዙዎችን እያጽናና በህይወቱ ያለው ዓላማ ተፈጸመ። ዛሬ ኩኑሳለ እግዚአብሔር ጣልቃ ይገባል። ያልተናል ከታየልሽ ነገር ጋር ትገናኛለሽ። ሰግናለን።